ዌብሳይት እንግዲህ ከ300 ዶላር እና ከዛ በላይ መስራት የምትችሉበት የሚገርም ዌብሳይት ይዤላችሁ መጥቻለሁ። ዊዛውት ኢንቨስትመንት እና በኢንቨስትመንት የምሰሩበት አማራጭ ነው ያለው ማለት በጣም የሚገርም ነው። ማንም ሰው ያላወቀ ነው። ቶሎ ብላችሁ ያልጀመረው ነው። ስለዚህ ማንም ሰው ያልጀመረው ነው። ስለዚህ ቶሎ ብላችሁ መጀመር ይኖርባችኋል። ካምፓኒ አዲስ ነው እንደምትመለከቱት፣ በጣም የሚገርም ነው። ዊዝድሮ ቀጥታ ዊዝድሮ ማድረግ ትችላላችሁ ወደ ባይናንስ፣ ከዛ ቀይራችሁ ደግሞ ወደ ቴሌብር ወደ ንግድ ባንክ መቀየር ትችላላችሁ። በዚህ ቪዲዮ እንዴት አድርጋችሁ ያወጣችሁትን ገንዘብ ወደ ቴሌብር እና ወደ ሲቢኢ ወደ ማንኛውም ባንክ ማድረግ እንዴት እንደምትችሉ አሳያችኋለሁ። ከዚህ ዌብሳይት የሰራችሁትን ማለት ነው። በጣም የሚገርም ነገር ነው ማለት ነው። በጣም ትወዱታላችሁ። ይሄ ቪዲዮ አዲስ ከሆናችሁ ሰብስክራይበር፣ እንዲሁም ደግሞ የደወል ምልክቱ ኦን ላይ በማድረግ ሁልጊዜ መለቀቻል አዳዲስ ቪዲዮዎች ወደ እናንተ ይደርሳሉ ማለት ነው። እንዲሁም ደግሞ እስራኤል ቲዩብ በተለያዩ ሶሻል ሚዲያዎችን ሰብስክራይበር ማድረጋችሁን እንዳትረሱ። ወደ ዛሬው ምርጥ ቪዲዮ እናልፋለን ማለት ነው። እንግዲህ ፎሬክስ እና ክሪፕቶ መማር ለምትፈልጉ ሰዎች ሁለተኛ ዙር እያስተማረን እንገኛለን። ሶስተኛ ዙር ደግሞ መማር ለምትፈልጉ እስራኤል ቲዩብ በአካልም እና በኦንላይን መማር የምትፈልጉ ኢንስታግራም ላይ ኮንታክት አድርጋችሁ ማውራት ይቻላላችሁ። እንዲሁም ደግሞ የእስራኤል ቲዩብ ቲሞችን ማውራት ይቻላላችሁ ማለት ነው። ዛሬ በጣም የሚገርም ነው ቪዲዮ የማሳያችሁ። ይህን ቪዲዮ ሙሉ ለሙሉ ተከታተሉት፣ በጣም ትጠቀሙበታላችሁ፣ ትወዱታላችሁ ማለት ነው። ይመቻችሁ። እንግዲህ ዌብሳይቱ ይህን ይመስላል ማለት ነው። ታካሺ ማያ ይባላል ዌብሳይቱ ማለት ነው። በጣም የሚገርም ነው እንደምትመለከቱት ማለት ነው። ቀጥታ ቶታል ባላንሳችሁን እና ዊዝድሮ የምታደርጉበትን ቀጥታ ነው የሚያሳያችሁ ማለት ነው። የምትመለከቱት ወደዚህ ዌብሳይት ሊንክ ዲስክሪፕሽን አስቀምጥላችኋለሁ ማለት ነው። ታካሺ ሊንክ ዲስክሪፕሽን፣ ኢሜይል ታስገባላችሁ፣ ፓስወርድ ታስገባላችሁ፣ ኢንቪቴሽን አስገብታችሁ ሳይን አፕ ነው የምትሉት ማለት ነው። በጣም ቀላለው። እንግዲህ እንደምትመለከቱት የተለያዩ ከዚህ ዌብሳይት በቪአይፒ ሲሪዩ 60 ዶላር፣ 500 ዶላር፣ 200 ዶላር እንዲሁም ደግሞ እስከ 18,000 30,000 እያለ ከዚህ ዌብሳይት የሚያወጡት አሉ። እንደምትመለከቱት የተለያዩ ቪአይፒዎችም አሉት ማለት ነው። እንዲሁም ደግሞ አፕሊኬሽንም አለው። አፕሊኬሽን ዳውንሎድ ማድረግ ይቻላላችሁ። ሌላኛው ደግሞ ካምፓኒ ፕሮፋይላቸው ነው። እንደምትመለከቱት ካምፓኒ ፕሮፋይላቸው ላይ ገብታችሁ መመልከት ይቻላላችሁ። እንደምትመለከቱት ሪቻርጅ እና ዊዝድሮም አለው ማለት ነው። ሪቻርጅ የምታደርጉት በቲአርሲ ዩኤስዲቲ በቲአርክስ እና በቢኢፒ ነው። እንደምትመለከቱ መርጣችሁ እዚህ ጋር ኮፒ አድርጋችሁ ሪቻርጅ ኮምፕሊትድ አስገብታችሁ ሪቻርጅ ኮምፕሊት ስትሉ ከአንድ እስከ ሶስት ሚኒት ላይ ይገባል ይላችኋል ማለት ነው። ካልገባ ከስተመር ሰርቪስ ኮንታክት ማድረግ ቻላላችሁ ይላል ማለት ነው። ከዚህ ዌብሳይት የተለያዩ ታስኮችን ክሊክ በማድረግ ብቻ ነው የምትሰሩት ማለት ነው። እነዚህ አንድ ታስክ አለ ማለት ነው። ይህን እነዚህ ታስክ ኮምፕሊት ስታደርጉ ቀጥታ ዶላራችሁን ይሰጣችኋል ማለት ነው። ሌላ ደግሞ ቲማችሁን ነው እንደምትመለከቱት ሼር ሪፈራል ሊንክ ኤንድ ስታርት ኤርኒንግ ይላል። እንደምትመለከቱት የእናንተን ሪፈራል ሰዎችን በመጋበዝ ኤርን ማድረግ ትቻላላችሁ ማለት ነው። ገንዘብ ኤርን ማድረግ ትቻላላችሁ። ኮሚሽኑ በ10 ፐርሰንት፣ 3 ፐርሰንት እና 1 ፐርሰንት ነው የሚለው ማለት ነው። የተለያዩ ቪአይፒዎች አሉ። እነዚህን ቪአይፒዎችን አንሎክ ማድረግ ትቻላላችሁ። ለምሳሌ 14 ዶላር ቪአይፒዋን 12 ዶላር ነው፣ 14 ዶላር ነው የሚጠይቀው። በ14 ዶላር ውስጥ በቀን በቀን 2 ዶላር እንዲሁም ደግሞ በወር በ120 ዩኤስዲቲ ይላል ማለት ነው። ዴይሊ ታስክ ዴይሊ 800 ዩኤስዲቲ ነው። ዴይሊ 8 ዶላር ነው። በቶታል ደግሞ አጠቃላይ ደግሞ 480 በ56 ዩኤስዲቲ አሎክ አድርጋችሁ በ140 ዩኤስዲቲ አሎክ አድርጋችሁ በቀን በቀን 20 ዶላር በወር 1200 ዶላር እያለ ይሄዳል። 350 አሎክ አድርጋችሁት ከፍታችሁት 50 ዶላር በየቀኑ 3000 በወር እያለ ይሄዳል ማለት ነው። ቶታሉ ማለት ነው 700 ዶላር አሎክ አድርጋችሁ 100 ዶላር በቀን በቀን ቶታል ደግሞ ወደ 6000 ዶላር ታገኛላችሁ ነው። አጠቃላይ ማለት ነው 1400 ዩኤስዲቲ አስገብታችሁ 200 ዶላር ዴይሊ በየቀኑ በቶታል ደግሞ 12,000 እያለ እስከ ቪአይፒ 10 ይሄዳል ማለት ነው። እናንተ ዊዛውት ኢንቨስትመንት መስራት የሚችሉ ቲሞቻችሁ አለ ማለት ነው። እነዚህን ቲሞች አርን በማድረግ ሰዎችን በመጋበዝ ያላችሁን ገንዘብ እዚጋ ቲም ሪቻርድ እዚጋ ያሳያችኋል ማለት ነው። እዚጋ ያሳያችሁን እናንተም የተለያዩ ቪአይፒዎችን ገዝታችሁ ቶሎ ብላችሁ ዊዝድሮ ማድረግ ቻላላችሁ። በጣም አሪፍ የሆነ ዌብሳይት ነው። እንዲሁም ደግሞ ያላችሁትም ሚ ላይ ገብታችሁ ደግሞ እንደምትመለከቱት 14 ቶታል ባላንስ አለ ማወቅ ቻላላችሁ። የራሳችሁን ቶታል ባላንስ ምናምን ሁሉንና ማወቅ ቻላላችሁ። ፋይናንሻል ሪካርድም የተለያዩ ነገሮችም አሉ፣ እነሱን ማድረግ ቻላላችሁ። ፓስዋርድ ምናምን መቃየር ቻላላችሁ ማለት ነው። ቲሞቻችሁንም እዚህ ጋር እንትን ማድረግ ቻላላችሁ። ሌላ አዲስ ነገር ያለውም ቀጥታ አሁን ደግሞ እኔ ይህ ዌብሳይት ይሰራል ወይ አይሰራ የሚለውትን ደግሞ አሳያችኋለሁ ማለት ነው። ቪአይፒ ላይ ገብቼ የቪአይፒ ዋን ለእናንተ ለማሳየት ስል የቪአይፒ ዋን 14 ዶላር አሉክ አድርጌ በ2 ዶላር ነው የሚቀበለው ማለት እንደምትመለከቱ 12 ዶላር ነው ቪአይፒ ዋን ላይ ነው ያለሁት ማለት 12 ዶላር ስላለኝ
14 ዶላር ደግሞ VIP 1 ነው። ስለዚህ 14 ዶላር ላይ ስለዚህ ታስክ ላይ ሄድና በየቀኑ እየገባው ኮምፕሊት ነው የሚለው ማለት እንደምትመለከቱት ታስክ ኮምፕሊት ይያልኩኝ እንደም ሎዲንግ ያደረገ ይገኛል ማለት እንደምትመለከቱ ኮምፕሊትድ ታስክ ብራ። ስለዚህ ቀጥታ ገብቼ ወደ 16 ዶላር ሆኖልኛል። ይሄንን 16 ዶላር ዊዝድሮ አድርጓለሁ እንደምትመለከቱት 14 የነበረ 2 ዶላር ጨምሮኛል። ስለዚህ እዚህ ጋር 2 ዶላር ጽፋለሁ ከዛ ዋሊት አድሬስ አመጣልኛል። ስለዚህ ዋሊት አድሬስን አመጣለሁ ማለት ነው። እንደምትመለከቱት ዋሊት አድሬስን ከባይናንስ አመጣቻለሁ ማለት ነው። ፔስት ልዋለሁ እንደምትመለከቱ ፓስወርድ አስገባልኛል አስገባለታለሁ። እንደምትመለከቱ ፓስወርድ ያስገብቼ ኮንፈርም ብያለሁ ማለት ነው። እንደቀጥታ ዊዝድሮ ሰክሰስፉሊ ብሎልኛል ማለት ነው። ስለዚህ ቀጥታ ወደ ባይናንስ ልከዋለሁ። እስኪ ከባይናንስ ኖቲፊኬሽን ይገባል ወይ አይገባም የሚለውን ደግሞ እናያለን ማለት ነው። በጣም አሪፍ ዌብሳይት ነው። ተጠቀሙት። አፕሊኬሽንም አለ። አፕሊኬሽን ዳውንሎድ ማድረግ ቻላላችሁ። አፕም አለ ማለት ነው። ገብታችሁ አፕሊኬሽን ዳውንሎድ ስታደርጉ ቀጥታ ዳውንሎድ ይረጋግላችኋል። ኦር ደግሞ በዌብሳይት መጠቀም ይችላሉ። ከፈለጋችሁ በዌብሳይት መጠቀም ትችላላችሁ ማለት ነው። ሌላው በእነዚህ የተለያዩ እንትኖች መስራት ቻላላችሁ። እንደምትመለከቱት 2 ዶላር USDT ኮምፕሊትድ ብሎናል ማለት ነው። ገብቶልናል ማለት ነው። ከዚህ ዌብሳይት ማለት ነው። ዌብሳይቱ ለዚህ ዌብሳይቱ በጣም ይሰራል ማለት ነው። ተጠቀሙበት ማለት ነው። ፒስ እዚህ ጋር ኩዊን አንተ ላይ አመጣህ። እዚህ የሚታወቀው ባንተ አይታወቅ ነበር ኦሬዲ ዶክሽን ግን ሰላም በአለም ላይ እዚህ ሩብር